አለም ሰለን ወደ ቻናል ቤተሰቦች እንዴት ናችሁ? የኢኩ ዋይፋይ ዩቲዩብ ቻናል ነው። ዛሬ ለየት ያለ ነገር ይዘላችሁ ቀርቤያለሁ። ተወዱታላችሁ ብዬ ተስፋ አደርጋለሁ። እሱ ምንድነው? በኦንላይን በቀላሉ ብር የምታገኙበትን መንገድ አሳያችኋለሁ ማለት ነው። ቤታችሁ ቁጭ ብላችሁ በሰዓታት ውስጥ ኦንላይን ላይ መስራት የምትችሏቸውን ስራዎች ማለት ነው በቀላሉ ሰርታችሁ ኦንላይን ላይ ገንዘብ የምታገኙበትን መንገድ የማሳያችሁ ይሆናል። እናም ይሄ ደግሞ ደስ የሚለው ነገር አንደኛ የሰራችሁትን ብር በፔፓል አካውንት ፔፓል ያላችሁ ማለት ነው በፔፓል የሌላችሁ ደግሞ በሞባይል ካርድ ማስላክ ትችላላችሁ። የሰራችሁትን ማለት ነው በቀላሉ ወደ ሞባይል ካርድ ማለት ነው ወደ ስልካችሁ ማስላክ ትችላላችሁ። በጣም አሪፍ የሆነ ሜተድ ነው። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ፕሊዝ ቻናሉን ሰብስክራይብ በማድረግ ቤተሰብ ሆኑ። እንዲሁም ደግሞ ቪዲዮ ላይክ በማድረግ ጀምሩት ይሄን ቪዲዮ ማለት ነው። በቀጥታ ወደ ጉዳያችን እንገባለን። አንድ አፕሊኬሽን አለ፣ እሱም ክሊፕ ክላፕስ ይባላል ማለት ነው። ክሊፕ ክላፕ ይሄን አፕሊኬሽን ታወርዳላችሁ። ይሄን ኦንላይን ብር ለመስራት ማለት ነው። ይሄ እንደምትመለከቱት ይሄ ነው አፕሊኬሽኑ፣ ክሊፕ ክላፕስ ይባላል። እሱም በቀላሉ ፕሌይ ስቶር ላይ ማውረድ ትችላላችሁ። ፕሌይ ስቶር ላይ በቀላሉ በመግባት ክሊፕ ክላፕስ ብላችሁ ሰርች ብታደርጉ በቀላሉ መጀመሪያ ላይ የሚመጣላችሁ ይሄ አፕሊኬሽን ማለት ነው። ይሄን አፕሊኬሽን ኢንስታል ታደርጋላችሁ። ከዛ በመቀጠል ወደ አፕሊኬሽኑ ትገባላችሁ ማለት ነው። ወደ አፕሊኬሽኑን ነክተን ስንገባ በዚህ መልክ ይመጣልናል። ለመጀመሪያ ጊዜ ስትከፍቱት በዚህ መልክ ነው የሚመጣላችሁ አፕሊኬሽኑ ክሊፕ ክላፕስ። አፕሊኬሽኑን ስትከፍቱት በዚህ መልክ ይመጣላችኋል። ኮንቲኒው ዊዝ ጉግል ኢሜይላችሁን ተጠቅማችሁ ማለት ነው። ኦር ደግሞ በፌስቡክ አካውንታችሁ ከሁለት አንዱ በተመቻችሁ መክፈት ትችላላችሁ። ለምሳሌ እኔ በጉግል ኮንቲኒው ዊዝ ጉግል በሚለው ኢሜይል አካውንቴን ተጠቅሜ ልክፈት። እናንተ ከፈለጋችሁ በፌስቡክ ማድረግ ትችላላችሁ። ከዚህ ውስጥ ኢሜይል እዚህ ጋር እመርጥለታለሁ ማለት ነው። ኢሜይል አካውንት እዚህ ጋር አስገባለታለሁ። ኢሜይል ሳስገባለት በዚህ መልክ ነው የሚመጣላችሁ። እዚህ ጋር ጀንደር እንድትመርጡ መጀመሪያ ላይ ምን የሚላል እዚህ ጋር ፕሮፋይል ፒክቸር፣ እሱን ክሊክ ስታደርጉት ይሄ ይመጣል። አለው በሉት ይሄን። ከዛ እዚህ ከፈለጋችሁ ከጋለሪ እናንተ የፈለጋችሁትን ኢሜጅ ማስገባት ይቻላል። ከዚህ ለምሳሌ እኔ አንዱን ልምረጠው። እዚህ ጋር ጀንደር ትመርጣላችሁ። ከዛ ኒክኔም የምትለው ዋጋ እዚህ ጋር ስም ትሰጡታላችሁ ማለት ነው። ኢኩ ዋይፋይ ብዬ ለምሳሌ እኔ ልስጠው። እንደን ከስር ምን የሚላለ ኔክስት የምትላለች እሷን አንድ ክሊክ ታደርጋላችሁ ማለት ነው። ከዚህ ጋር የምትፈልጉትን ኮንቴንት እዚህ ጋር እንድመጣላችሁ ማለት ነው 5 ትመርጣላችሁ እዚህ ውስጥ ፉድ፣ ፈኒ፣ አኒማል፣ ቴክኖሎጂ የምትፈልጉትን ማለት ነው። ጌሚንግ የፈለጋችሁትን ከዚህ ትመርጡለታላችሁ ማለት ነው። ከዛ በመቀጠል ኔክስት ነው የምትሉት። እነዚህ ምክንያቱም ኮይን እየሰበሰበ ወደ ውስጥ ስንገባ አሳያችኋለሁ። እያንዳንዱን ቪዲዮ እያያችሁ ማለት ነው። ሾርት የሆኑ ቪዲዮዎች አሉ። እነሱን ቪዲዮዎች እየተመለከታችሁ ሪዋርድ ይሰጣችኋል ማለት ነው። እዛ ሰሌክት ያደረጋችኋቸው 5ቱ ኮንቴንቶች ይመጣሉ እዚህ ጋር። በዚህ መልክ አፕሊኬሽኑ ይከፍታል። ይሄን ይመስላል አፕሊኬሽኑ። እዚች ጋር የዶላር ጋር የሰራችሁትን ብር የሚቆጥርላችሁ ነው። እዚህ ጋር ኮይን አለ፣ ምን ያህል ኮይን እንዳላችሁ ማለት ነው። ብሩን በምን መልክ ነው የምትሰሩት? አንደኛ እዚህ የሚመጡላችሁን ቪዲዮዎች ፕሌይ በማድረግ ትሰራላችሁ። ሌላ እንደገና ጌም አለው እዚህ ጋር ከስር ምን የሚላለ ሪዋርድ የምትላለች እሷን ገና ስትከፍቱት የሚሰጣችሁ ሪዋርድ ስላለ እሷ ጋር ትገባላችሁ ማለት ነው። ሪዋርድ የምትለው ጋር ትገባላችሁ። እዚህ ጋር የምትመለከቱ ነው ፈርስት ሪዋርድ ይሰጣችኋል ራሱ። እሷን ክሊክ ታደርጋላችሁ ማለት ነው። እዚህ ጋር የምትመለከቱ ነው የኮይን ወደ 758 ኮይን እየሰጠኝ ነው። አንድ ክሊክ እያደረጋችሁ ይኸው እዚህ ጋር ደግሞ ራፍል ትኬት ሰጠኝ። ይሄንንም በዝርዝር አሳያችኋለሁ። እዚህ ጋር የምትመለከቱት ነው። እንደዚህ ክሊክ እያደረጋችሁ ለመጀመሪያ ስትከፍቱ ይሄን ሪዋርድ ይሰጣችኋል መጀመሪያ ላይ ማለት ነው።
እዚህ ጋር ራሱ ይጠቁማል። ራፍል የምትላለች ራፍል ቲኬቶች አሉ። እሷን አንዴ ክሊክ ስታደርጓት ደግሞ ያው ኮኔክሽን ስለሚፈልግ ነው ተጠብቁታላችሁ። ሎዲንግ ያለኝ ነው። በዚህ መልክ ነው የሚመጣላችሁ። ራፍል የምትለውን ስትነኩ ማለት ነው። የመጀመሪያው እዚህ ጋር የምትመለከቱት ራፍል ቲኬት ተከፍቶልናል። ሌሎቹ እዚህ ጋር የአማዞን አለ። እዚህ ደግሞ ክላብ ኮይን የምናገኝበት ራፍል ቲኬት አለ። የነሱ ለምሳሌ እዚህ ጋር ያለው 120 ያስፈልገናል። አሁን 46 ላይ ነው ማለት ነው። አማዞን ላይ ደግሞ ስትመለከቱ 120 ያስፈልጋል፣ 30 ላይ ነው። የመጀመሪያው ግን ከፍቶልናል። ያው ገና ሎጊን አድርገን አካውንቱን ከፍተን ስንገባ በራሱ የሚሰጠን ስለሆነ እቺን አንድ ላይ በመጫን ከስር ምን የሚላለ ፕሌይ የሚላለ እሱን እንጫናዋለን ማለት ነው። ከዛ የሚያመጣልን ትኬቶች አሉ። ሶ ማክሲመም $1 ነው ማለት ነው የሚሰጠን ከሚያመጣልን ማለት ነው። ከዛ በታች 0.2 0.5 0.7 አሉ። ማክሲመም $1 ማለት ነው። እሱን እንመርጣለን። በዚህ መልክ ይመጣላችኋል። እዚህ ውስጥ እንግዲህ አንድ ላችሁ መሞከር ነው። ከዚህ ውስጥ ካሉት ከ9 ማለት ነው። ለምሳሌ እኔ እዚህ ጋር መካከል ላይ ያለውን ልምረጠው። ይሄን ክሊክ አደረኩኝ። ኮንፊርም የምትላለች እሷን እጫናለሁኝ ማለት ነው። ያው 0.2 ነው የሰጠኝ። 0.2 ኮሌክት የምትላለች ኮሌክት አድርገዋለሁኝ ማለት ነው። እዚህ ጋር $1 ነበረ፣ እሱ አልደረሰኝም። 0.2 ሰጥቶኛል ማለት ነው። ከዚህ ይመለሳለሁ። እዩት፣ የምትመለከቱት ነው ይሄ። እዚህ ጋር ኮይኖች እዚህ ጋር አሉ። ቀደም የሰበሰብኳቸው ኮይኖች ማለት ነው። 758 ኮይንስ አለኝ እዚህ ጋር። ስንት ዶላር ሰርቻለሁ ማለት $0.2 ሰጥቶኛል ማለት ነው እዚህ ጋር። ልክ በዚህ መልክ ነው የምታደርጉት። ምን ይላል እዚህ ከስር ቪዲዮ ከሚለው ውስጥ ቪዲዮውን ስታጫውቱ እዚህ ጋር ከመጡላችሁ ቪዲዮዎች ማለት ነው ቪዲዮ ፕሌይ ሲያደርግ ሪዋርድ ይሰጣችኋል። ራሱ ቪዲዮውን ፕሌይ ስታደርጉ ማለት ነው ሪዋርድ እየሰጣችሁ ይሄዳል። እነሱን ሪዋርዶች ኮሌክት ማድረግ ነው የሚጠበቅባችሁ በኮይን። ይሄን ኮይን ወደ ዶላር መቀየር ትችላላችሁ። ለምሳሌ ኮይን የምትለዋን አንዴስ ክሊክ ስታደርጉት እዚህ ጋር ኤክስቼንጅ የሚያደርገው ለምሳሌ አሁን ያለውን እንትኖች በርግጥ 0 ላይ ነው። 1000 ሲሞላ 10000 $0.1 ነው 10000 የሚሆነው ማለት ነው። እሱን ወደ ዶላር መቀየር ትችላላችሁ። ከዚህ በመቀጠል ደግሞ ምን የሚል አለ እዚህ ጋር ክላብ ኮድ የሚል አለ። ክላብ ኮድ ሪዋርድ ውስጥ ገብታችሁ ሪዲም የምትላለች እዚህ ከላይ ሪዲም የምትላለች ይቺን አንዴ ክሊክ በማድረግ ልክ የእናንተን ሰው በሪፈራል ሊንካችሁ ኢንቫይት ማድረግ ትችላላችሁ ሌላን ሰውና ይሄን ሊንክ ተጠቅሞ አፕሊኬሽኑን አውርዶት ሲከፍት እዚህ ጋር የእናንተን ክላብ ኮድ ካስገባ ይሰጣችኋል። ወደ እስከ $1 ድረስ ይሰጣል። ለምሳሌ የኔን ተጠቅሜ ዋናው የምጠቀምበትን አካውንት ማለት ነው ይሄን ላሳያችሁ። 197654 በዚህ መልክ እንደዚህ ካስገባችሁ በኋላ ሪዲም ሪዋርድ የምትላለች ያ እዚህ ጋር you have received $1 ያለኝ ነው ማለት ነው። ኮንቲኒው እለዋለሁኝ ማለት ነው። ይሄው እንደምትመለከቱት ነው። ቀደም 0.2 ነበር፣ አሁን $1 ሰጠኝ ማለት ነው።
$1 ሰጠኝ። ልክ ይሄን የት ነው ይሄ ኮድ የምታገኙ? የራሳችሁ የእያንዳንዱ ሰው ክላብ ኮድ አለው እዚህ ጋር። ለምሳሌ የኔ ክላብ ኮድ እዚህ ጋር አለ፣ እዚህ ጋር አለ ክላብ ኮድ ማለት ነው። ይችን ተጠቅማችሁ ሌላ ስልክ ላይ ማለት ነው በሌላ ስታስገቡ ቅድም አስገብቼ ያሳየኋችሁ የኔ በዋናው አካውንት ይሄ የምጠቀምበት ክላብ ኮድ ነው ማለት ነው። እሱን ሳስገባ ለኔ ምን ሰጠኝ? 1.2 ሰጠኝ ማለት ነው። 1.2 ሶ ያን ክላብ ኮድ መጠቀም ትችላላችሁ። ለራሳችሁም ይሰጣል፣ ለዛኛውም አካውንታችሁ እንደዚሁ ሪዋርድ አለው። ለእናንተም ይሰጣችኋል፣ ለዛኛውም አካውንት ሪዋርድ ይሰጣል ማለት ነው። አሁን $1.2 አገኘሁኝ ማለት ነው በዚህ መልክ። ሶ እዚህ ጋር ያሉትን ቪዲዮዎችን ፕሌይ ያደርጋችሁ ሪዋርድ ይሰጣችኋል። እነዛን ኮይኖች በመሰብሰብ መስራት ትችላላችሁ። ሌላ ተጨማሪ እንደገና ስፒን የምትላለች እዚህ ጋር እሷን ስፒን እያደረጋችሁም ኮሌክት ማድረግ ትችላላችሁ። ስፒን እያደረጋችሁ ማለት ነው። ሶ መጨረሻ ላይ ደግሞ ይሄን የሰራሁትን $1 እንዴት ዊዝድራው እንደማደርግ አሳያችኋለሁ። እዚህ ጋር ስፒን የምትላለች እሷን ስፒን እያደረጋችሁ እዚህ መጠቀም ትችላላችሁ። ለምሳሌ $0.1 ሰጥቶኛል፣ እዚህ ጋር 1.3 ሆኗል ማለት ነው። እዚህ ጋር በመቀጠል ላኪ ስፒን የምትላለች እሷንም በመጫን 4 ጊዜ ስፒን ይሰጣችኋል። በ5 ሰዓት ልዩነት ይሄን ስፒን ማድረግ ትችላላችሁ። ለምሳሌ 500 ኮይን ሰጠኝ እዚህ ጋር በተጨማሪ ሆኖ 500 ስፒን እያደረጋችሁ እዚህ ጋር አሁንም 500 ሰጥቶኛል። ያሁን ጋር በተጨማሪ 500 ሰጠኝ ማለት ነው። በመቀጠል ኤክስትራ ስፒን ከፈለጋችሁ እዚህ ጋር አድቨርቶች አሉ፣ እነሱን እያያችሁ ስፒን ማድረግ ትችላላችሁ ማለት ነው። አሁን እሱን አላይም ነኝ። ሶ እዚህ ጋር ኮይናችን ስንት ሆነ? 2758 ሆኖልኛል። $1.3 አግኝቻለሁ ማለት ነው። በዚህ ሰዓት ውስጥ እንኳን ራሱ ምን ያህል እንዳገኙ ተመልከቱ። ሶ እንደዚህ ያደረጋችሁ ኮይናችሁንም ብዙ ከሰራችሁ ብዙ ኮይኖችን ወደ $1 መቀየር ትችላላችሁ። ኮይኖቹን በራሱ ማለት ነው ራሱ $1። ሶ በዚህ መልክ መስራት ትችላላችሁ በቀላሉ በሰዓታት ውስጥ ማለት። ለምሳሌ እዚህ ጋር ሲቀየር 2758 እዚህ ጋር ያው 2000 ኮይኖች ማለት ነው $0.02 ነው የሚሆኑት ማለት ነው። $0.02 ነው። ኤክስቼንጅ ማድረግ ትችላላችሁ። ለምሳሌ ካሽ ኤክስቼንጅ የምትላለች እሷን አንዴ ክሊክ ባደርግ 0.02 ይሰጠኛል። እዚህ ጋር ኤክስቼንጅ የሚላለ እዚህ ጋር አያችሁት አይደለም? 0.02 1.30 ነበር 1.32 ሆኗል ማለት ነው። ሶ ኮይኔ 758 ቀርቷል ማለት ነው። ቀየርኩት ወደ $1 የሰራሁትን 2000 ኮይን ማለት ነው። በዚህ መልክ እነዚህን ቪዲዮዎች ጌሞችም አሉ እዚህ ጋር እንደምትመለከቱ አኳሪየም የምትላለች ኮይን ካት እነዚህን ጌሞች እየተጫወታችሁ ብዙ $1 መሰብሰብ ትችላላችሁ። ትሪኮቹም በሌላ ጊዜ የምሰራላችሁ ይሆናል። እነዚህ ያደረጋችሁ መጠቀም ትችላላችሁ። አሁን የሰራችሁትን ብር እንዴት ዊዝድራው እንደምታደርጉ የማሳያችሁ ይሆናል። ይቺ $1 ምልክት ያለችበትን ቦታ እሷን አንዴ በመጫን አንዴ ክሊክ ስታደርጉት በዚህ መልክ ነው የሚመጣላችሁ ማለት ነው። እዚህ ጋር አልከፈተልኝም። $1.32 ሰርታችኋል። በፔፓል እና እንደዚሁም በሞባይል ካርድ ራሱ ማስላክ ትችላላችሁ ብያችኋለሁ። ፔፓል አካውንት ካላችሁ በዛ በሞባይል ካርድ እዚህ አዘር የሚለው ጋር ገብታችሁ ነው በሞባይል ካርድ። እሱ ግን $10 መስራት ይኖርባችኋል። ሞባይል ሪቻርጅ የምትላለች እሷን አንዴ ክሊክ በማድረግ እዚህ ጋር ኢንሰፊሸንት ባላንስ ያለኝ ነው። $10 ከሰራችሁ ወደ ሞባይል ካርድ $10 እንግዲህ ወደ 460 ብር አካባቢ በእኛ ማለት ነው ወደ ሞባይል ካርድ ታስልካላችሁ። በፔፓልም እንደዚሁ ይቺ አልከፈተልኝም። ከቆይታ በኋላ ይቺ ትከፈታለች። አሁን ስላልከፈተለች 0.1 ጀምሮ
ምን ያደርጋል ወደ ፔፓል አካውንታችሁ ትራንስፈር ማድረግ